ሰላም ጋይስ እንዴት ናችሁልኝ? ዛሬ ደግሞ ፓርት 4 ዲክላሪንግ ኤንድ አሳይኒንግ ቫሪያብልስ እንዴት ጃቫስክሪፕት ላይ ቫሪያብሎችን ዲክላር እናረጋለን እንዲሁም ደግሞ አሳይን እናረጋለን የሚለውን በዚህ ቪዲዮ እናያለን። ፓርት 4 ነው። ከፓርት 1 እስከ 3 ከዚህ በፊት ካላጋችሁት ገብታችሁ ፕሌሊስት ውስጥ ቼክ አድርጉት። ላስት ቪዲዮ ላይ ዳታ ታይፕ እና ቫሪያብል ዲፋይን አድርገናል። ፓርት 3 ላይ እንዴት ነው ቫሪያብሎችን ዲክላር እንዲሁም ደግሞ አሳይን የምናደርገው የሚለውን እናያለን። ስፔሻሊ ደግሞ አሳይመንት ላይ በደንብ ረግጠን አብረን የምናይ ይሆናል ማለት ነው። ሶ ቫሪያብሎችን ዲክላር ለማድረግ ከፈለጋችሁ ጃቫስክሪፕት ላይ ፈርስት ቫር እንጠቀማለን። ሶስት ኪወርዶችን ወይም ደግሞ ሶስት መንገድ አሳያችኋለሁ ላስት ቪዲዮ ላይ ዲክላር የምታደርጉበትን። ለአሁኑ ቫር እንጠቀማለን። ቫር ሌትስ ሴይ ኤ ሰሚኮለን ካልኩኝ ይሄ አንድ ቫሪያብል ዲፋይን የምታደርጉበት መንገድ ነው ማለት ነው። ስለዚህ ቫር ኤ ካልኩኝ ኤ የሚባል ቫሪያብል ዲክላር አድርጌ ያለው ማለት ነው። ነገር ግን ቫልዩ አሳይን አላረኩለትም ማለት ነው። ስለዚህ በዚህ መልኩ ዲክላር ማድረግ ቻላችሁ። እንዲሁም ደግሞ ምን ማድረግ ቻላችሁ? ቫር ቢ ብዬ ዲክላር ማድረግ ቻለው ማለት ነው። ወይም ደግሞ ዲክላር አድርጋችሁ ወዲያው አሳይን ማድረግ ቻላችሁ ቫልዩ ማለት ነው። ለዛ ዲክላር ላረጋችሁት ቫሪያብል ቫልዩ አሳይን ማድረግ ቻላችሁ ማለት ነው። ስለዚህ በዚህ መልኩ ዲክላሬሽን እና አሳይመንትን አንድ ላይ ማድረግ ቻላችሁ። ሶ እዚህ ጋር እንደምታዩት ቫሪያብል b = 1 ስል b ከአንድ ጋር ኮምፔር እያረኩኝ አይደለም። ምን እያረኩኝ ነው? አንድ የምትባል ቫልዩን ለቢ አሳይን እያረኩኝ ወይም ደግሞ የቢን ቫልዩ ለአንድ እያረኩኝ ወይም ደግሞ እየሰጠው ነው ማለት ነው። ስለዚህ ቢ ኢኳል የምትለው አሳይን የማቴማቲካል ኦፕሬተር ላይ የኮምፔር የምናደርግባት ኢኳል ሳይሆን የአሳይመንት ኦፕሬሽንን ፐርፎርም ታደርጋለች ጃቫስክሪፕት ላይ ማለት ነው። ስለዚህ var = b = 1 ካልኩኝ የቢን ቫልዩ አንድ እያረኩኝ ነው ማለት ነው። ወይም ደግሞ ቫሪያብል እዚህ ጋር ከላይ ዲክላር አድርጌያለሁ ነገር ግን ቫልዩ አሳይን አላረኩም። ስለዚህ እዚህ ጋር መታችሁ ቫል ኦሬዲ ዲክላር ስላደረኩት a = 5 ማለት ቻለው ማለት ነው። ስለዚህ እዚህ ጋር ምን እያረኩኝ ነው? ለኤ ኦሬዲ ዲክላር ስለተደረገ ከእንደገና ዲክላር ማድረግ አይጠበቅብኝም። አንዴ ስላረኩኝ ለኤ ቫልዩ አሳይን እያረኩኝ ነው ማለት ነው። ስለዚህ በዚህ መልኩ አሳይን ማድረግ ቻላችሁ። ሌላ ለምሳሌ ለኤ ቫልዩ አሳይን ማድረግ ከፈለኩኝ a ኢኳልስ ቢ ካልኩኝ ምን እያልኩኝ ነው? ቢ ላይ ያለውን ቫልዩ ቢ ላይ ያለውን ቫልዩ ማን ነው? 1 ነው። እዚህ ጋር እንደምታዩት ለቢ የሰጠሁት አንድ ነው። ሶ የቢን ቫልዩ ኤ ላይ አሳይን አድርግልኝ እያልኩኝ ነው ማለት ነው። ስለዚህ a ኢኳልስ ቢ የሚለው ጀስት ሪፕሬዘንት የሚያደርገው ምንድነው? ቫልዩ አሳይን እያልኩኝ እንደሆነ ነው ማለት ነው። ስለዚህ ኮንሶል ዶት ሎግን ተጠቅሜ ኮንሶል ላይ ቫልዩን ዲስፕሌይ ማድረግ ከፈለኩኝ እዚሁ ላይ መጥቼ ሌትስ ሴይ የኤም ቫልዩ ለዚህ ጋር የኤም ቫልዩ ዲስፕሌይ ማድረግ ከፈለኩኝ ኮንሶል ሎግ ኤ ምትሏን ክሊክ ሳደርገው እዚህ ጋር እንደምታዩት የኤም ቫልዩ ቢ ላይ አሳይን ስላደረግን አንድ ነው የሚመጣው ማለት ነው። ይሄን ዲሊት አድርጌ ደግሞ ምን ቼክ ማድረግ ይችላል? ሶ ረን ሳደርገው እዚህ ጋር ለምሳሌ ሌትስ ሴይ ይሄኛውን ሃይድ ላድርገውና ረን ሳደርገው እንደምታዩት ለኤ አሳይን የተደረገው 5 ስለሆነ 5 ዲስፕሌይ ያደርጋል ማለት ነው። ነገር ግን ዲክላር አድርጋችሁ ሌትስ ሴይ እዚህ ጋር ከላይ ኮንሶል ክሊክ አድርጌ ላሳያችሁ። ኮንሶል ዶት ሎግ የኤን ቫልዩ አሳይን ከማድረጌ በፊት ኮንሶል ወይም ደግሞ ዲስፕሌይ ካረኩኝ ነል ነው ወይም ደግሞ አንዲፋይን ነው ሴት የሚያደርግልኝ ማለት ነው። ምክንያቱም እዚህ ጋር ቫሪያብል ዲክላር አረኩኝ ነገር ግን ቫልዩ አሳይን ስላላረኩኝ ከረንትሊ እዚህ ጋር ቫልዩ አንዲፋይን ነው ማለት ነው። ደን ቢ የሚባል ቫሪያብል አንድ አሳይን አረኩኝ ለኤ 5 አረኩኝ። ከዛ በኋላ ዲስፕሌይ ሳደርገው የኤን ቫልዩ ኤ እዚህ ጋር 5 አሳይን ስለተደረገ 5ን ዲስፕሌይ ያደርግልኛል ማለት ነው። ሶ ኮንሶል ዶት ሎግ የሚለው ኢንስትራክሽን ሲምፕሊ ኮንሶል ላይ ሪዛልቱን ዲስፕሌይ የሚያደርግልን ኢንስትራክሽን ነው ማለት ነው። ኮንፊውዝ እንዳትሆኑ በኋላ ላይ በግልጽ የምናያቸው ይሆናል ማለት ነው። ስለዚህ በዚህ መልኩ ቫሪያብሎችን ዲክላር እዚህ ጋር እንደምታዩት እንዲሁም ደግሞ ዲክላር አድርገን ደግሞ ወዲያውኑ አሳይን ማድረግ እንችላለን ወይም ደግሞ አሳይን ቫልዩዎችን አውቶማቲካሊ አሳይን ማኑዋሊ አሳይን ማድረግ እንችላለን ማለት ነው። ስለዚህ በዚህ መልኩ ዳታዎችን ወይም ደግሞ ለቫሪያብል ዳታ አሳይን የምናደርግበት ፕሮሰስ ነው። ላስት ቪዲዮ ላይ ዲፍረንት ቫሪያብል ዲክላር የምናደርግባቸውን ዌዮች አሳይቻችኋለሁ። ፕሪቪየስ ቪዲዮዎችን ገብታችሁ ቼክ አድርጉ እንዲረዳችሁ። ኔክስት ቪዲዮ ላይ እስከምንገናኝ ለአሁኑ በዚሁ ሰናበታችኋለሁ። ቀጣይ ቪዲዮ ላይ እንድንገናኝ ቪዲዮ ላይክ እንዲሁም ደግሞ ጥያቄ ካላችሁ ኮሜንት ሴክሽን ላይ ድሮፕ ማድረግ እንዳረሱ። ቀጣይ ቪዲዮ ላይ እስከምንገናኝ ለአሁኑ ቻው።